ጤና ይስጥልን ተመልካቾቻችን። በኦሮሚያና አማራ ክልል ህዝቦች የህዝብ ለህዝብ ግንኙነት ለማጠናከር በተለይ ደግሞ የተፈናቀሉ ሰዎችን መልሶ በማቋቋም ረገድ የተከናወኑ ተግባራትን አስመልክተን የኦሮሚያ ክልላዊ መንግስት የኮሙኒኬሽን ቢሮ ኃላፊ ከዶክተር ነገሪ ሌንጮ ጋር በተለይም ደግሞ በጉዳዩ ዙሪያ አንዳንድ ሀሳቦችን እናነሳለን። ዶክተር ነገሪ ሌንጮ እንኳን ደህና መጡ። በቅድሚያ የማነሳው ጥያቄ ዶክተር፣ በኦሮሚያና የአማራ ክልል ህዝቦች የህዝብ ለህዝብ ግንኙነት ለማጠናከር እንግዲህ የተለያዩ ተግባራትን በተለይም ደግሞ የኦሮሚያና የአማራ ክልላዊ መንግስት በኩል ሲከናወን ነበር። አሁን ያለበት ደረጃ ምን ይመስላል? ውጤቱስ? ከዚህ እንጀምር። ታሪክ እንደሚያስረዳው ማንም ሰው ደግሞ በግልጽ እንደምንረዳው የኦሮሞ ህዝብና የአማራ ህዝብ በኢትዮጵያ ታሪክ እቺን የምንወዳትን ሀገራችን ኢትዮጵያን በመገንባት እንደ ሀገርም ደግሞ ነጻነቷን ሉዓላዊነቷን ጠብቃ ክብሯን ጠብቃ እንድትቆይ በማድረግ ውስጥ ትልቅ ዋጋ ከፍሎ ከሌሎችም የኢትዮጵያ ህዝቦች ጋር በመሆን ይሄንን ሀገር እንደየ ብዛታቸውም በመናይበት ጊዜ ይሄ ሁለቱ ህዝብ በብዛትም የሞቱላት ለመገንባትም በብዛትም ደግሞ ጉልበታቸውን ይቆታቸውን ሀብታቸውን ያፈሰሱባት አንድ የጋራ ሀገር ያላቸው ህዝቦች እንደሆኑ ነው የሚታወቀው። ሁለቱም ህዝቦች የሚኮሩበት ባህል፣ ቋንቋ፣ ታሪክ ያላቸው ነገር ግን ደግሞ በጋራ እሴት በመገንባት አብሮ በመኖር ተጋብቶ ተዋልዶ አንድነታቸውንም እንደዚሁ አጠናክሮ አንዱ በሌላው ክልል ውስጥ እየኖረ ያለው ህዝብ እንደሆነ መረዳት አስፈላጊ ነው መሆኑ ማለት ነው። ህዝቡን በመናይበት ጊዜ ህዝቡ የኦሮሞ ህዝብ ለአማራ ህዝብ ያለው መልካም ነገር ነው። የአማራ ህዝብም ደግሞ ለኦሮሞ ህዝብ ያለው መልካም ነገር ነው። በታሪክ አጋጣሚ ግን እንደምናውቀው ይሄ ትልቅ ህዝብ ሁለቱም ህዝቦቻችን በሚፈልገው እና ህዝቡ በሚፈልገው ደረጃ ግንኙነታቸው ተጠናክሮ ለሌሎችም ብሔር ብሔረሰቦች በሚተርፍ መልኩ እንዳይቀጥል በታሪክ አጋጣሚ ግንኙነታቸው እንዲበላሽ የተደረገበት ጊዜ አለ። እንግዲህ ይሄ የሆነበት ምክንያት በዋናነት በመናይበት ጊዜ ፖለቲካው ራሱ ህመምተኛ ስለነበረ በህዝቡ እጅ ስላልነበረ ጥቂቶች መጠቀሚያ በማድረግ ለፖለቲካ ትርፍ ህዝቡ አንዱ ሌላው ላይ ጥርጣሬ እንዲኖረው በማድረግ በቋንቋዎቻችን በአባባሎቻችን ውስጥ አንዱ ለሌላው ያለውን መልካም ነገር የሚቃረን ትክክል ያልሆኑትን ሌላውን ህዝብ የማይገልጽ በአንድ ቋንቋ ውስጥ ተረት ተረት እንዲነገር የተደረገ ህዝቡ እንዲራራቅ ብዙ ጥረቶች ተደርጓል። ፖለቲካው አንዱ የበላይ ሌላው የበታች ተደርጎ እንዲሳልና ህዝቡ እንዲጠራጠር በዛ ውስጥ ደግሞ ግጭት እንዲቀጥል በዛ ግጭት ውስጥ ግን ጥቂቶች መጠቀሚያ ለማድረግና ህዝቡ ደሃው በጥርጣሬና በጥላቻ እየታየ ጥቂቶች ደግሞ ገዢ ሆኖ ለመቀጠል የተደረገበት ሁኔታዎች አሉ በታሪካችን ማለት ነው። በወቅቱ እንግዲህ ይሄ ብዙ ጊዜ ያስቆጠረ ሁኔታ ነው። ፖለቲካው ራሱ ዲሞክራሲያዊ ስላልነበረ ሰፊው ህዝብ የሚወሰንበት ስላልነበረ እውነት ያልሆነው ግንኙነት ያ
ንሱ በሳሪውት መልኩ ህዝቡ ዘንድ ያልነበረው መጥፎ ያልሆነው ግንኙነት መጥፎ እንደሆነ ተስሎ በህዝቡ መካከል ይሄ ጥርጣሬ እንዲቀጥል ተደርጎ ነበር። በሂደት ግን በመሆራኖቻችንም በተማሪዎቻችንም ወጣቶቻችን በአጠቃላይ በህዝቦቻችን እውነታው ጊዜ ሲፈቀድ እድል ሲያገኙ የሁለቱ ህዝቦች መፈቃቀር የሁለቱ ህዝቦች እውነተኛ ግንኙነት ፈንድቶ የወጣበት ሁኔታ ነው ያለው በቅርብ ጊዜ ወዲህ ማለት ነው። እንግዲህ አሁን የተፈጠረው መልካም ግንኙነት አሁን ያለው ምናያቸው መልካም ግንኙነት በፊት ያልነበሩ አይደለም ግን ታፍኖ የነበሩ ስርዓቱ ራሱ ያፈናቸው መልካም ነገሮች በህዝቡ መሃል የነበረው አሁን እድል ሲፈጠርለት ነው ፈንድቶ የወጣው። አሁን በቅርቡ ባህር ዳር ላይ የህዝብ ለህዝብ ግንኙነት መድረክ በመፈጠርበት ጊዜ ያየናቸው በሀገር ውስጥም ያለው የኦሮሞና የአማራ ማህበረሰብ ከሀገሮችም በአለም ላይ ያሉት እንዴት በደስታ ልባቸው እንደረካ ሲገልጹ እንደነበረ ስናይ አዲስ የተፈጠረ ሳይሆን የታፈነ ግንኙነት መልካም ግንኙነት ፍቅር እንዳለ ነው የሚያሳየን ማለት ነው። በፊት ፖለቲካው ነው ያፈነው ፖለቲካው ደግሞ ህዝቡን ወስንበት ስላልነበረ ህዝቡን በመረያየት ስም በመለጠፍ በመፈረጅ ጥርጣሬ እንዲሰፍን ተደርጎ ነበር። አሁን ግን ነገሮች ከጥቂቶች እጅ ወጥቶ በህዝቡ እጅ የገባ በመጣበትና ህዝቡ በድፍረት ትክክለኛውን ግንኙነታቸውን መግለጽ በጀመሩበት ጊዜ መሪዎቻችንም ደግሞ ህዝቡን በማዳመጥ ህዝቡ ትክክል ነው በማለት እድል መፍጠር ሲጀመር ተሳስተናል በፊትም ተሳስተናል በቅርብ ጊዜው እንኳን የበፊቶቹን ፍርአቶች እየወቀሰንም ቢሆን አሁን በቅርብ ጊዜ እንኳን ብዙ ስተቶች እንደተፈጠሩ አማራዎቻችን በአማራም በኦሮሚያም ክልል ያሉት በተለይም ደግሞ ከተሐድሶ በኋላ ራሳቸው አማራሮቹ ነገሩ ገብቷቸው ህዝባችን እየተከፋፈለ ምንጠቀም ነገር የለም ከዚህ በፊት የነበረው ሁኔታ አግባብ አይደለም ህዝቡ ትክክል ነው ብሎ እድል ሰጠ። ያ እድል ደግሞ ሁላችንም እንዳየነው ለሁለቱም ህዝብ ከዛ ማልፎ ደግሞ ለኢትዮጵያ አንድነት ለኢትዮጵያ ብልጽግና ኢትዮጵያን በዲሞክራሲ ለማሳደግ የህዝቦች እኩልነት እንዲሰፍን ማድረግ ውስጥ ትልቅ ሚና የሚጫወት ሆኖ ነው ያገኘነው። ስለዚህ በፊትም ቢሆን ትክክለኛውን ግንኙነት የሚገልጸው የኦሮሞ ምሁራን አማራውን በዩኒቨርሲቲ እያስተማሩ የአማራው ምሁራን ኦሮሞውን በዩኒቨርሲቲና በትምህርት ቤቶች እርስ በርስ አንዱ ሌላውን እያስተማረ የኦሮሞ ሐኪሞች አማራ ነው ትግሬ ነው ጉራጌ ነው ሶማሌ ነው ወላይታ ነው ሳይለይ ህክምና እየሰጠ ብሔር ሳይለይ ሃይማኖት ሳይለይ አንዱ ሌላው የአማራና የኦሮሞን በሚናይበት ጊዜ ደግሞ እንደየቁጥራቸው ግንኙነታቸው በጣም ሰፊ ነው። ቢጠና ተጋብቶ ተዋልዶ የሚኖሩት ባለፈው ክብር ፕሬዝዳንታችን አቶ ለማ እንደገለጹት ኦሮሞና አማራ እንደ ሰርገኛ ጤፍ ነው ያሉት በትክክል ይገልጻዋል። በየትኛው የኦሮሚያ ክልልና ከተሞች በሚነድበት ጊዜ ህዝቡ አንድ ላይ ነው የሚኖረው አንድ ቤተሰብ ሆኖ ነው የሚኖረው። በተለያዩ አማራ ከተሞችና ገጠር ውስጥ በሚነድበት ጊዜ ሁለቱ ህዝቦች ተቀላቅለው ነው የሚኖሩት። በተመሳሳይ ሁኔታ ደግሞ ተለያይቶም ቢሆን በተለያዩ የማህበረሰብ ግንኙነቶች ማህበረሰብ ግንኙነቶች መልካም ግንኙነት ነው ያላቸው። የችግሩን መንስኤ በመረዳት የወሰዳችሁት የመፍትሄ እርምጃ እንዳለ እገነዘባለሁ። የተለያዩ መረጃዎች ይሄን የሚጠቁሙትና በዚህ በኩልስ ይሄን ማያይዘው እንዲገልጹ ሊፈልጌ ነው። እንግዲህ ችግሮች በፊትም ህዝቡ ጋር ነበርም ነው በዋናነት ጥቂቶች ተሰሚነት ያላቸው ህዝቡን መምራት ሲገባቸው ህዝቡን ሲገዙ የነበሩ አካላት ልዩነት እንዲፈጠር አደረጉ እንጂ ይሄ ሁለቱ ህዝብ በህዝቦች መካከል ችግር አልነበረም። ችግር እንዲፈጠር ያደረጉት ያ ችግር የነሱን እድሜ ስለሚያራዝምላቸው ለገዢዎቹ
ጥቂቶች ከዛም ከዚህም ነው ያንድ ብሔረሰብ ብቻ አይደለም እኮ ይሄንን በሚልበት ጊዜ ጥቂቶች ከዛም ብሔረሰብ ከዚህም ብሔረሰብ አሉ። እነሱ ሰፊው ህዝብ በጥርጣሬ እንዲታይ በማድረግ ዘመናቸውን የግዛት ዘመናቸውን ሲያራዝሙ ነበር። ይሄ ደግሞ እስከ ቅርብ ጊዜ ድረስም ነበር። ምክንያቱም ስሙ ሌላ ተግባሩ ሌላ ማለት ነው። የምሰማው የምነገረው ሌላ በተግባር የምታየው ደግሞ የተለየ ጥርጣሬን የሚፈጥር አንድነት ሳይሆን ጥርጣሬ። ያንን ችግር በመለየት ለምንድን ነው እውነታው በህዝቡ መካከል ያለው? ህዝቡ እኮ አንድ ነው። አንዱ ለሌላው መልካም ነገር ነው ያለው። ይህንን ህዝብ አንድ የሚያደርገው ነው የሚበዛው እንጂ የሚለየው አይደለም የሚበዛው። ስለዚህ ይህንን መልካም አጋጣሚ በመጠቀም አሁን የተፈጠረው ማለት ነው ህዝብ ለህዝብ ግንኙነቱ እንዲጠናከር በአንድ በኩል አመራሮቻችን አሁን ያሉት በሁለቱም ክልል ያሉት ለየለውጥ አመራሮች ናቸው። እነሱ የህዝቡን ስሜት በመረዳት የህዝቡን ድምጽ በመስማት ህዝቡ መልካም ግንኙነቱን እንዲያጠናክር ሁኔታዎችን እያመቻቹ ነው ያለው። እንግዲህ አሁን ይሄ በፖለቲከኞች ወይ ደግሞ በአመራር ብቻ አይደለም የተገደበው። ምሁራኖቻችንም በየዩኒቨርሲቲዎቻችን ያሉት እስኪ የነበሩት ግንኙነቶች ምን ይመስላሉ? በኦሮሚያና በአማራ አዋሳኝ አካባቢዎች ይኖሩ የነበሩት ህዝቦች ግንኙነታቸው ምን ይመስል ነበር የሚል ጥናት ማጥናት ጀመሩ። ያንን ጥናት ደግሞ በአማራ ክልል ያሉት ዩኒቨርሲቲዎችና በኦሮሚያ ያሉት ዩኒቨርሲቲዎች ምሁራን አንድ ላይ በመምጣት ጥናት በማካሄድ ለህዝብ ግልጽ ያደረጉ ሲመጡ አሁን ቁጭት እየተሰማቸው ነው አብዛኛው። ለነገሩ ለምሁራን ጥናትም መሰረት የሆነው ህዝቡ የፈጠረው መልካም ግንኙነት ነው። ያ ደግሞ ለህዝቡ ምክንያት እድል የፈጠረው አመራሮቻችን ችግሮቹን ለይቶ ይሄ ለህዝብ የሚጠቅም አይደለም፣ ጥቂቶችን ብቻ ሊጠቅም ይችላል ግን ህዝቡን አይጠቅምም፣ ይሄ የነበረው ግንኙነት ማለት ነው። ስለዚህ ለህዝቡ እድል መፈጠር አለበት ብሎ ያንን እድል ሲፈጥሩ ህዝቡ ደግሞ እውነቱን እንዲታይ በውስጣቸው ያለው ፍቅር መልካም ነገር ፈንድቶ እያንዳንዱ ለዛ እንዲሸነፍ ለማድረግ ይችላሉ ማለት ነው። ስለዚህ አሁን ምሁራኖቻችንም ነገሮች ከላይ ሲበላሽ እኮ ብዙ ነገር ያበላሻል። የምሁራንን አስተሳሰብ ያበላሻል፣ የጋዜጠኞችን አስተሳሰብ ያበላሻል፣ የተማሪዎችን አስተሳሰብ ያበላሻል። አሁን ግን ከላይም ነገሩ እውነታው ስለተረዱት ከላይ በሚልበት ጊዜ በተለይ ከበላይ አመራር ማለት ነው እነሱ እውነታውን ስረዱትና ለህዝብ ሁኔታዎች ሲያመቻቹ ምሁራኖቹም ደግሞ እውነቱን ማጥናት ሲጀምሩ የተዛባውን ታሪኩን እንኳን ግንኙነት እንዴት እንደተዛባ እውነቱን ፈልፍሎ ሲያወጡ ለካስ ሆን ተብሎ ይሄ መልካም ግንኙነት የነበረው ህዝብና የሚዋደድ ህዝብ እንዲለይ የተደረገው ለጥቂቶች ጥቅም ነው የሚለውን ሁሉም ተረድቶ ያንን በመድፈን አሁን የተሻለ ነገን ለመፍጠር አንድ ላይ እነዚህ ትልቅ ህዝቦች አንድነታቸውን በማጠናከር ግንኙነታቸውን በማጠናከር ለአጠቃላይ ኢትዮጵያ አንድነትና ጥንካሬ ለህዝባችን ለሁሉም ብሔረሰቦች ምሳሌ የሚሆን ግንኙነት እያጠናከሩ ነው ያለው። እኛም ደግሞ ከዚህ የተሻለ ስራ የለንም። ምንመራው ህዝብ ነው። ህዝብን ከመራን ደግሞ ህዝብ የሚስማማበት ህዝብን የሚጠቅም ካሉበት ችግር የሚያወጣቸው ያንን በመከተልና ህዝቡን በትክክለኛው ጎዳና መምራት ስላለብን አሁን የተፈጠረው ግንኙነት ማንንም አይጎዳም። ነገር ግን ብዙሃኑ ህዝብ ተጎድቶ እኛ እንጠቀም የሚሉ አካላት ካልሆኑ በስተቀር የዚህ ሁለቱ ህዝቦች አንድነትና ፍቅር ለሁሉም የኢትዮጵያ ህዝቦችና ለሀገራችን በጣም ጠቃሚ ነገር ነው እንጂ ማንንም አይጎዳም። ይሄንን ተንከባክበን ማሳደግ ያለብን ነው የሚል እምነት ነው ያለን። ከኦሮሚያ ክልል የተፈናቀሉ የአማራ ብሔር ተወላጆች አሉ። እነሱን መልሶ ለማቋቋም የተሰሩ ስራዎች በዋነኝነት ምንድናቸው? ምክንያታቸውስ ምን ሆኖ አገኛችሁት? የአማራ ብሔር ተወላጆች ከኦሮሚያ ክልል ተፈናቀሉ የምለውን በምንሰማበትና በምናይበት ጊዜ ያሳዝነናል። ምክንያቱም እውነታው ይህ አይደለም። እውነታው በሚሊዮን የሚቆጠሩ
የአማራ ብሔር ተወላጆች በኦሮሚያ ውስጥ ይኖራሉ። በተለይ በ77 ድርቅ ከወሎ አካባቢ ተፈናቅሎ ወደ ኦሮሚያ ክልል የሄዱት አሁንም በብዛት ይኖራሉ። ከዛም በፊት ደግሞ በተለያየ ኦሮሚያ ክፍሎች በሰላሙ ጊዜም በራሳቸው ፍላጎት ኦሮሚያ ክልል ከተሞችም ገጠር ውስጥም በሰላም ከህዝቡ ጋር ተቀላቅሎ የሚኖሩ የአማራ ተወላጆች አሉ። ነገር ግን አሁን በቅርብ ጊዜ ማለት ነው በተለይም ደግሞ ባለፉት 2 አመታት በሀገሪቱ ውስጥ የተፈጠረ ግጭት በየቦታው ግርግር ነበር። ኦሮሚያና አማራ በዚህ እንግዲህ ይታወቃል። በዚህ ሁኔታ ውስጥ የአማራ ተወላጆችን ታርጌት ያደረገ በነሱ ላይ ያተኮረ ጥቃት ሳይሆን አጠቃላይ ነዋሪውን የኦሮሞ ማህበረሰብ እዛ ያሉትንም ጭምር የሚጎዳ ጥሩ ያልሆኑ እንቅስቃሴዎች ነበሩ። ድባቡ ምንድነው? በሀገር ደረጃ ባለፉት 2-3 አመታት የሰላም መደፍረስ ነበር። የዛ ተጽዕኖ ነው ወደዛ ጥቂቶች ማለት ነው። አሁን እነዚህ የተፈናቀሉ ወገኖቻችንን በመናነጋገርበት ጊዜ ህዝቡ አልጎዳንም፣ ታች ያለው አመራር ነው፣ የጸጥታ አካል ነው፣ የተወሰኑ ሰዎች ናቸው ብሎ ነው የሚያነሱት። ይህ እውነቱን እየተናገሩ ነው። ያኔ ደግሞ እነሱም ብቻ ሳይሆኑ እዛ ያሉትንም ነባር የኦሮሞ ማህበረሰብንም ሳይለዩ ጥቃት ሲያደርሱ የነበሩ እንግዲህ የአማራም ተወላጆች ማገልገል ያልቻለ አመራርና እነሱ ላይ ጥቃት ያደረገው አመራር እዛ ያሉት የኦሮሞ ማህበረሰብ ላይ ጥቃት አድርጓል። እነሱ አልተሰደዱም እንጂ በዚህ ምክንያት የተጎዱ ወገኖቻችን እንግዲህ ቁጥራቸው ብዙም ባይሆን አሁን ያሉበት ሁኔታ ጥሩ ስላልሆነ ተመልሶ እንዲገቡ በፊት የነበረው ሁኔታ አሁን ተሻሽሎ ከቡኑ በደለ የተለያዩ ወረዳዎች ተዛውረን በማየት ከህዝቡ ጋር ኮንፈረንስ በማድረግ ወገኖቻችን ተመልሶ እንዲገቡ ሁኔታዎችን አመቻችተን በዚህ አንድ ወር ውስጥ ባለፈው ሰኔ ውስጥ መተን አነጋግረናቸዋል። የነሱን ስጋት ተረድተናል። ተመልሰን ደግሞ ሁኔታዎችን እንዲመቻቹ ተደርጓል። አሁን በሀገር ደረጃም ያለው ሰላም ያለው የህዝብ ለህዝብ ግንኙነት ለሌሎችም የሚተርፍ ነው። ከኢትዮጵያ ማልፎ ማለት ነው አይተናል። እንኳን ኢትዮጵያ ምስራቅ አፍሪካን እንኳን አንድ ያደረገ ያለ የፍቅር የይቅርታ የአንድነት ጊዜ ነው ያለው። ይሄንን በመረዳት መሬት ላይ ያለው በየቀበሌው በየወረዳው እነሱ ከተናቀሉበት ማለት ነው አሁን በሺዎች በሚሊዮኖች የሚኖሩበትም እኮ ነው። አሁን ከዚህ እነሱ ከተፈናቀሉበት ያልተፈናቀሉ የአማራ ተወላጆች በብዛት የሚኖሩበት ነው። እነዚህ እውነታውን ተረድቶ እንዲመለሱ ነው እንደገና የመጣ ነው። ከነሱ ጋር ውይይት አድርገናል። አሁን ለመመለስ ፈቃደኛ የሆኑትን መዝግበናቸው ይዘናቸው ለመሄድ ነው እና ይሄ ቅድም ያነሳናቸው የሁለቱ ህዝቦች አንድነት በተግባር የሚገለጸው ችግሮች በሚፈጠሩበት ጊዜ ችግሮችን መካት ሳይሆን ለነዛ ችግሮች መፍትሄ ለመሆን መተማመን ፈጥረን አብረን መስራት አለብን ብለን ነው ከአማራ ክልላዊ መንግስት አማራሮችም ጋር ሆነን እነዚህን ዜጎቻችንን አዋይተናቸው መተማመን እንዲፈጠር ተደርጎ እንዲመለሱ እየሰራን ያለነውና አሁን እንዲፈናቀሉ የሚያደርግ ሁኔታም የለም። የመፈናቀል ችግር ደግሞ ከኦሮሚያ ክልል የበለጠ የሚያውቃል ብለን እናምናለን። ከመንግስት ምን ይተበቃል ለምለው መንግስት ዲሞክራሲን በትክክለኛው በእውነት ዲሞክራሲን ማሳደግ እንዲያድግ ማድረግ ለዲሞክራሲ መገዛት ይተበቀበታል። መንግስት በሁለቱም ክልል ያሉት ማለት ነው። ዲሞክራሲ መገለጫው ደግሞ ህዝብን ማዳመጥና የህዝብን ፍላጎት ማገልገል ነው። ህዝቡ የሚፈልገው እኩልነት ነው። ዲሞክራሲ መገለጫው እኩልነት ነው። ስለዚህ ህዝቡን አንድ የሚያደርገው እኩልነት፣ መከባበር፣ አንዱ ለሌላው ጥቅም መቆም ያንን ነው ዲሞክራሲም የሚደግፈውና ዲሞክራሲን የማሳደግ ትልቁ ኃላፊነት ደግሞ የዲሞክራሲ ባህል እንዲያብብ የማድረግ ኃላፊነት መንግስት ላይ ነው ያለው። ወጣቱ አዲሱ ትውልድ የዲሞክራሲ ባህል ይዞ እንዲያድግ ከተፈለገ አመራሩ ራሱ ለዲሞክራሲ እሴቶች ራሱን ማስገዛት፣ ምሳሌ መሆን፣ በተግባሩም በሁሉም ነገር ያንን ማንጸባረቅ አለበት።
እንግዲህ በዲሞክራሲ ውስጥ ብዙ መልካም ነገሮች እናገኛለን። ግጭቶች እንኳን ቢፈጠሩ ትግስት ይኖራል። አንዱ ሌላውን ያዳመጠ የችግሮቹ የግጭቶቹን መንስኤ እየተረዳ መፍትሄ ይሰጣል። ለዛ ነው ዲሞክራሲ ቅድሚያ ሊሰጠው የሚገባው። በዲሞክራሲ ውስጥ አንዱ የበላይ ሌላው የበታች መሆንበት ምንም እድል የለም። ያ ማለት ህዝቡን የሚያጋጭ ነገር ሊኖርም አይችልም። በተፈጥሮ ወንድምና ወንድምም ሊጋጩ ይችላሉ። ከተጋጩም ደግሞ የዲሞክራሲ ባህል ባደገበት ማህበረሰብ ውስጥ የሚፈጠረው በሂደት ችግሮችን እየፈቱ ሊቀጥሉ ይችላሉ ማለት ነው። ስለዚህ ዲሞክራሲ ባለበት ብሔር ቆጠራ ውስጥ አንገባም። ማንም ሰው ብቃቱን ችሎታውን ተጠቅሞ በየትኛው የሀገሪቱ ክፍል በሰላም ሰርቶ የመኖር መብቱ ይጠበቅለታል ማለት ነው። ምክንያቱም አሁን በዲሞክራሲ ውስጥ የሁሉም እኩልነት፣ አንድነት የሚንጸባረቅበት ስለሆነ ለሁለቱም ህዝቦች የሚጠቅመው ዲሞክራሲን ማሳደግ ነው፣ አንድነትን ማጠናከር ነው፣ እድሎችን መፍጠር ነው። አሁን ጊዜው ያለፈውን ችግር አንድ በአንድ የቆጠረን አላስፈላጊ ሁኔታዎች መፍጠር ሳይሆን የፍቅርና የይቅርታ ጊዜ ነው፣ የአንድነት ጊዜ ነው። ከዛ አልፎ ግን አሁን ሁሉንም ነገር በመንግስት እጅ ውስጥ እምንተው ከሆነ መፈለገው ውጤት አሁንም አይመጣም። ህዝቡ የፈለገው የፖለቲካ አመለካከት ይኖረው ነጻነት ያስፈልገዋል። ያ ነጻነት እንዲሰጠው ነው። ነጻነት ቢሰጠው ደግሞ ህዝቡ አንዱ ህዝብ ለሌላው ጥላቻን ሳይሆን ፍቅር ነው ያለው ማለት ነው። መልካም ነገር ነው የሚያካፍለው። ያ ነጻነት በሚገባ እንዲኖር መንግስት የሚጠበቅበትን ሁኔታዎችን ማመቻቸት አለበት። ህዝቡ ነጻነቱ ከተጠበቀ ያሉትን ችግሮች እንኳን የመፍታት ብቃት አለው ማለት ነው። አሁን እውነት ብቻ ይግዛን። ኒውሮኖቻችንም ከዚህ በፊት የነበረው ከዛ አላስፈላጊ ሆነ ሁኔታ ወጥቶ በእውነት በመገዛት እውነታውን ህዝቡ እንዲያውቁ በማድረግ እውቀታቸውን በጥናት ህዝቡ ተጠቃሚ እንዲሆን በማድረግ ሁለቱን ህዝቦች ግንኙነት እያጠናከሩ መቀጠል ያስፈልጋል። ወጣቶቻችንም ዛሬ ወጣት የለውጥ ኃይል ነው። በኦሮሚያ ክልልም ይሁን በአማራ ክልልም ወጣቶቻችን ብዙ ዋጋ ከፍሎ መስዋዕት ከፍሎ ለውጦች እንዲመጡ አድርጓል። ይሄ ለውጥ ደግሞ ለህዝቦቻችን ጥቅም ካልሆነ አማራው በኦሮሚያ ክልል በነጻነት በሰላም ደህንነታቸው ተጠብቆ እንዲንቀሳቀሱ ካላደረገ፣ ኦሮሞ በአማራ ክልል፣ ትግሬው በአማራ ክልል፣ በኦሮሚያ ክልል፣ የትኛውም የኢትዮጵያ ብሔር ብሔረሰብ በየትኛውም ክልል በሰላም እንዲኖር እንዲንቀሳቀስ ካላደረገ እኛ ምናልባት የስልጣኔ ቀደምት ስልጣኔ ነን የምንለው ውሸት ይሆናል ማለት ነው። ስለዚህ አሁን ትልቅ ነበርን ትልቅ እንሆናለን የምለው ትርጉም ሊያጣ ይችላል። ዛሬ የምናያቸውን አላስፈላጊ የሆኑ ነገሮችን በምናይበት ጊዜ ትርጉም ሊያጣ ይችላል። ትርጉም እንዲኖረው የሚያደርጉት ወጣቶቻችን ናቸው። ነገር ግን በቀበሌ፣ በወረዳ፣ በክልል፣ በሃይማኖትና በብሔር አንዱ ሌላውን እያገለለ የሚቀጥል ከሆነ የኛ ሀገር የምትባል ነገር አይኖራንም ወደፊት ማለት ነው። ይሄ ስጋት፣ ትልቁ ስጋት በአይኖራችን ውስጥ ያሉት አላስፈላጊ የሆኑ ልዩነቶች ስጋት ናቸው። እነዛን የማስወገድ ኃይል ወጣቶቻችን ጋር ነው። ለሌሎች ምሳሌ ሊሆኑ ይችላሉ። ምሁራኖቻችን ደግሞ በእውቀት ላይ የተመሰረተ ግንኙነት እንዲፈጠር የሚቃወመውን በእውቀት የሚደግፈውን በእውቀት ሌላውን ለማሳመን የሚችለው እውቀት ስለሆነ ግንኙነት በእውቀት ላይ የተመሰረተ እንዲሆን ስሜታዊነት እንዳይገዛን። ዲሞክራሲ እንዲያብብ የሚፈልገው አንዱ ስሜት ገኖ አይወጣም። ስሜትን የሚያቀዘቅዝና እውነትም ደግሞ ስልጣኔ እንዳለ እና በቀደም ስልጣኔ ያደገን ሰዎች መሆናችን የሚገልጸው ሰከን ብለን አንዳችን ሌላውን አዳምጠን አንዱ ሌላውን አሳምነው አንድነት በመፍጠር በሚያስማማ ላይ አንድ ሆኖ መቀጠል ስንችል ነው። ስለዚህ ወጣቶቻችን
ከልዩነት አንድነት፣ ከጥላቻ ፍቅር፣ ከመናናቅ መከባበርን እያስቀደሙ አንዱ በሌላ ውስጥ ያለውን መልካም ነገር እያየ ያ መልካም ነገር እንዲበዛ እያደረገ በራሳችን አካባቢ ብቻ ታጥረን ከመቅራት ከራሳችን አካባቢም ከራሳችን ልምድም ወጣ ብለን የሌላውን እየተካፈለን ሀገራችንን ማሳደግ አለብን። ክልሎቻችንን፣ ህዝቦቻችንን ማገልገል አለብን። የነገ ተስፋ በዚህ ውስጥ ነው የሚታየኝ። ዶክተር ነገሪ ሌንጮ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ባደረግነው ውይይት በአማራ ቴሌቪዥን ስም አመሰግናለሁ። እኔም አመሰግናለሁ።